ይቺ የምትመለከቷት እህታችን ወዲል ሻዲያ ለማቀፍ ቤተክርስቲያን ከአውስትራሊያ ኒውዚላንድ ነበር የመጣችው። ነብይ ዘካርያስ በሚጸልይበት ጊዜ የነበረውን እግዚአብሔርን ክብር መቋቋም ስላልቻለ አጋንንቱ በመጮህ ራሱን ገለጠ። እህታችን ነጻ ከወጣች በኋላ ስትመሰክር የአጋንንት በህይወቷና በቤቷ ብዙ ችግሮችን እንዳደረገባትና ለዚህም መፍትሄ ብላ ብዙ የአፍሪካ ሀገራት ለጸሎት ብትሄድም መፍትሄ እንዳላገኘች በራሷ አንደበት ተናገራለች። እግዚአብሔር ግን ሙሉ ለሙሉ ከዚያ አጋንንታዊ ስርዓት ነጻ አውጥቷታል። ክብር ለእግዚአብሔር ይሁን። አትቆም አትችልም ከሰውነታቸው ላይ ሂድ ሂድ በጌታ በኢየሱስ አቱን ጫፈሩ ሁሉም ፋይሉን ይጫፈሩልኝ አጋንንቶች ነው ከቤተሰባችሁ ላይ እየፈረሰ ነው ያለው አይኖቻችሁን ጫፈሩ ባካችሁ እኔ የሆነ መንፈስ ስለተሰማኝ ነው አቱ ላይ ሂድ ያባቴን መላእክቶች አያቸዋለሁ በዚህ ጉባኤ ሂዳው ከውስጧ እንደዛው ትወጣለህ ከውስጧ እንደዛው ትወጣለህ አታሰቃያት ነው ለኔ እየተሳፈ ነው ለኔ ነው ለኔ ወደዚህ ነው ለኔ ቁጥቷን ክፈትና አውራ ክፈትና አውራ ለምታው ክፈትና አውራ ማናተ ኦኬ አፋን ራሱ እንደባብ ነው የሚያደርገው እንደባብ ነው ሊያፈንጭ ይፈልጋል መንፈሱ ሶስት ሆኖ ማለት ዛሬ ግን እግዚአብሔር ወጋው አሜን እግዚአብሔር ወጋው አሜን እስቲ ዛሬ ተወጋው ተመልከቱ ንጻም ያወጣት እሳት በላያ ላይ እግዚአብሔር አምላክ ምስክሬ ነው በዚህ ቃል አዛለው መንፈስ ዓለም ላይ በላያ ላይ እሳት ይዝነ አሜን አሜን ሂድ ከሆነ ወደ ሂድ እና ቁጭ ብሯን እንደምታረጋጋ በጌታ በኢየሱስ ክርስቶስ ስም በናዝሬቱ በኢየሱስ ስም ስልጣን አሁን ወደ አይምሯ መልስ አሜን አንቺ ሰላም ነሽ አማኛ ቻልሽ ለምንድን ነው ብርሽ የማይበረክትልሽ እ ብርሽ እንዴት ነው ታዲያ አታቂን ከጅሽ ላይ አልቀ እ ንገሪኝ አይዞሽ ዛሬ ሩት ኬዙ ስለሚነቀል ነው እሺ አሜን እ ሰላቢ መንፈስና በቤትሽ ላይ ያበጣበጥ ያለውን መንፈስ እንዲመጣ ብዙ ጊዜ እግዚአብሔር ጠይቀሻል ያለሽበት ቦታ የለም ዌስት አፍሪካ ነጆሹ አዳ ምን አለልሽ? እሺ ዛሬ እዚህ ቤት ነፃ መውጣት ትፈልጋለሽ? ነፃ ነው ወጣሽ ወደዚህ ነፃ ለመውጣት እዚህ ቤት ደግሞ ኢየሱስ አለ። አሜን አሜን። አንቺ በላ በላይሽ ላይ የመጣበት ይሄ መንፈስ በቤተሰብሽ በስተጀርባ ይመለክና ይቀለብ የነበረ መንፈስ ነው። ሰላምሽን ያሳጣው ብርሽንም ከጅሽ ላይ እየበተነ ያለው እሱ ብር ታገኛለሽ ከብር ከጅሽ ላይ ጠፋ። እንዴት እንደሚጠፋ አታውቅም ከጅሽ ላይ በጣም ነው የተሰቃየሽ የሰላም አለቃ ይላል መጽሐፍ ዛሬ በሷ ቤት ላይ ገባ አሜን የዚህ ሴት ታሪክ ላንዴና ለመጨረሻ ይቀየራል አሜን እዚህ ይቀየራል ወንድም ይቀየራል አሜን የሉሽቲ ስሚ ይሄ መንፈስ ይሄ በቤተሽ ላይ ሶስት ነገር ነው የሚሆነው የተያዙ ለሰዎች የሰጠሽ ብር ራሱ የተያዙ ያናሉ ነገሮች ወደ አንቺ መልሳሉ እግዚአብሔር ፋይናንሻሊሽን ይባርካል አሜን ይሄ መንፈስ ከለቀቀ በኋላ ከዘርማን ዘርሽ ላይ ራሱ የሚሰበር ነገር አለ አሜን አንቺ ላይ ለመሆን አነጣጥሮ ከብዙ አመታት በፊት ማለት አንቺ ከመወለድሽ ጀምሮ በፊት ራሱ በአንቺ ቤት ላይ በቤተሰቦች ሀረግ በኩል አንዲት ሴት ላይ ቀመጣለሁ ብሎ የዛተ መንፈስ ነበር። ይሄ መንፈስ ደግሞ እግዚአብሔር አምላክ ዛሬ መቀሳለሁ በመንፈሴ ለመጨረሻ ጊዜ ወዳንቺ ላይ ተላልፎ ይቆረጣል። አሜን። ይሄ ማለት ምን ማለት ነው? ካንቺ በኋላ የሚመጡ ዘሮች ይሄን መንፈስ አያገኙትም። የእግዚአብሔር መንፈስ ነው የሚያገኙት። አሜን። ስለዚህ ያንቺ ዘር በሙሉ በእግዚአብሔር መንፈስ የተነካ ነው የሚሆነው። የጠላት ዘር አይገባበትም። አሜን ህልምሽ አንክሊር አንክሊር ዲቴል ያውጭ ምን ነገር አልፈልግም ግን አንክሊር ያልኩበት ምክንያት በጣም በብዙ የተደባለቁ የምታያቸው ብዙ ነገሮች አሉ። ስፒሪቹዋል የሆኑ በጣም ስጋሽን ራሱ አፌክት አድርጓል። ስትነሺ ደግሞሽ ነው የምትነሺው።
አይዞ ሲለቀል ማንሰንሽ ቦዲሽ ይለቀዋል እሺ አሜን ይለቀዋል እስቲ ይለቆ ይሄዳል ነው ለቆ ይሄዳል የትኛው መንፈሳዊ ራሱ አንዳንድ ሰዎች ላይ መንፈሳዊ ባል ሆኖ የሚቀመጥ ስፒሪት በጌታ በኢየሱስም በእናንተ ይሰበራል አሜን ከዛሬ ቀን ጀምሮ ይሄንን መንፈስ አዛለው ተመልሶ አይመጣልሽ አሜን ከዛሬ ቀን ጀምሮ ቤትሽ በሰላም ይሞላል አሜን ሰላም አይደል የምትፈልጊ የሰላም አለቃ ኢየሱስ የሰላም ምንጭ እሱ እሱ ይዘሽ ትሄጃለሽ አሜን ወደ ሀገርሽ እሱ ይዘሽ ትሄጃለሽ አሜን እጅሽን ከፋል ጌታ ሆይ ዛሬ ዛሬ በኢየሱስ ስም በልጅስ ነጻ ስለምታውቁ ነጻ ስለምታውቁ አመሰግናለሁ ይሄን አውሬ ክንቻው አልፈልገው ስጋዬን ይልቀቅ ማህፀኔን ይልቀቅ ቤቴን ይልቀቅ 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 ልሰቃይ አልፈልገው ህልሜ ይስተካከል ህልሜ ይስተካከል በጌታ በኢየሱስ ደም እጅሽ ከፋል አሁን አንተ መንፈስ አዛሃለሁ ከሰውነቷ ላይ ከመንፈሷ ላይ ለቀት ይላል አሜን ባላው እጅ እጅ አሜን በኢየሱስ ደም ወጋ ወጋ አሁን መላእክቶች ለዚህ ስፒሪት ተመተቡ ከዚህ ሰዓትና ደቂቃ ጀምሮ ለቀት ይላል አሜን ወጣ አሁን በኢየሱስ የተውልድ ሐረጓ ጋር የእግዚአብሔር መንፈስ ሄዶ የተውልድ ሐረጓ የተሰራባት የጨለማውን ዓለም እየቆረጠው ነው። አሜን። ጌታ ኢየሱስ ክርስቶስ ጸልያለሁ እንን ውሃ ወደ ውስጧ በገባ ጊዜ ከመላ ሰውነቷ ውስጥ ከመንፈሷ ውስጥ ከስጋዋ ውስጥ ከየትኛው ዓለም ከየትኛው ስጋ ከየትኛው አይነት ነገር የገባ ነገር ሁሉ አንድም ሳይቀር ተጠርጎ ስለሚወጣ መሰግናለሁ። አፍም ማለበት መንፈስንም ተቀበሉ ተብሎ ተጽፏል። በጌታ በኢየሱስ ስም ወደ አይምሮ አመልሳታለሁ። ወደ አይምሮ እነሆ አያጅ ጠጪ። እስቲ ለጌታ ክብራቶቹ እጪ ተቆጣ አምጥተናል ጠጪ ጠጪ። ወገባ ውስጧን ሁሉ ለቀ በጌታ በኢየሱስ ስም። እስቲ ጮህና ተወካበ ለሳውን ሰግነሃ አሜን። እናንተ መናፍስቶች ወደ ምድረ በዳ ሂዱ። አሜን። በመንፈስ ዓለም ባላችሁበት ቦታ እናከራለሁ ድምጽን ልካለሁ ወደ ምድረ በዳ ልካቸዋለሁ። አሜን። ነይ ተነሽ ነይ ተነሽ። ለጌታ ክብር አሜን። ኢየሱስ ሆይ ታይ አሜን አሜን አሜን። ቲዩቦች ማለት ወደ ማጸንሽ ያሉ ቲዩቦች ያበረ መንፈስ ሪስቶርስ ያደርጋው ነው ማለት ነው። ኦፕሬሽን አርግሽ ነበር
በመንፈሴ እየተናገረኝ ነው ጌታ። እነዛን ቲዎች እያናኖቹ ተስተካክሏል። አሜን። ወይ ወይ ተስተካክሏል ያልኩሽ። አሜን። እንትምሽ ካንቺ በስተጀርባ አልኩሽ መጀመሪያ። ካንቺ በስተጀርባ አባትና እናትሽ በስተጀርባ የነበረ መንፈስ ነው ልጆች በሚኖራቸው ሰዓት ሴት ልጅ ላይ ቀመጣለው ብሎ በፊት እንኳን ተናግሯል። የተለያየ ነገር ሴሬሞኒ ተደረገው ውጭ ብሎ ሰው ላይ አያቶቿ ላይ ዛር መጥቶ አላቸው ላይ ወርዶ ተናግሯል። ይሄ መንፈስ የተናገረው ደግሞ ይሄ መንፈስ ፍትይ እየነገርኩሽ ነው ያለው በልጅ ልጆቻቸው ሴቶች ላይ ቀመጣል ባሉናቸዋል ነው ያለው ይሄ መንፈስ። እግዚአብሔር አምላክ ግን ዛሬ የነበረውን አመቷትን ይፈጀው መተኛት ራሱ አንዳንዴ ይፈራል። ለምን ስትተኛ ይመጣባት መተኛት የሚያስጠላት ነው። ከመጣ በኋላ ደግሞ አትተኝ። አዎ በጣም ተምጣቅናለች ሰውነትሽ ስትነሽ ደካክሞሽ ነው። ይሄ ኦፕራሲዮን ተደረገሽበት በተለያየ ሁኔታ የተባለ የተበላሸው ነገር እግዚአብሔር አስተካከለ። አሜን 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 ተስተካከለ። አሜን እስቲ እንደዚህ ነው አይደል? እሱ እንደዚህ አይደል? እንደዚህ አይደል? ታሱ ይሰራሽበት አለ በመንፈስ ይያየው ነው። እህ ያው በመንፈስ ስላየው ነው እንጂ እኔ እቱ ጋር እንደሚሰራ ራሱ አላውቅም። ለዛ ተማምኝ ነው ተወ ተማምንሽ ነው ታ? አዎ እስቲ እጃችሁን ዘርጉና ኢየሱስ መፍትሄው በሉ። ኢየሱስ መፍትሄው ወደ ቤትሽ ገባ በሉ። ወደ ቤትሽ ገባ ወደ ቤትሽ ገባ ወደ ቤትሽ ገባ Glory of God TV.